ጥቅምት 24 2013 ስለ ሀገር ዳር ድንበር መከበር በዱር በገደሉ የማይተካ ነብሱን የሚገብረው የኢትዮጵያ መከላከያ ሰራዊት ሰሜንዝ በአለም ላይ ታይቶ በማይታወቅ ሁኔታ ክህደት በገዛ ወገኖች የባላቸው አካላት የተፈጸመበት ቀን ነው። የመንግስት ኮሙኒኬሽን አገልግሎት የሰሜንዝ ጥቃት ሁለተኛ ዓመት መታሰቢያን አስመልክቶ መግለጫ ሰጥቷል። የህይወቱን መስዋዕትነት የከፈለ በሰላሙ ጊዜ ደግሞ በትግራይ ማህበረሰብ ጋር የእርሻን የሚያርስ ትምህርት ቤት የሚገነባ መንገድ የሚሰራ የህክምና አገልግሎት የሚሰጠውና የትግራይ ህዝብን ጠባቂ ሆኖ ሲያገለግል የኖረው ጀግናው ሰራዊት በካህዲዎች በጭካኔ የተጨፈጨፈበት ዕለት ነው ጥቅምት 24 2013። ሰሜንዝን የማጥቃት ዓላማ በዋናነት ኢትዮጵያን ለማፍረስ ጉድጓድ ለመማስ ነበር። ይህም በኢትዮጵያውያን ዘንድ ቁጣን ቀስቅሷል። ሀገርን ለማፍረስ ዓላማ ይዞ የተነሳውንም እብሪተኛ ቡድን ሰራዊቱ ተገቢውን ምላሽ በመስጠት ሀገርን ከማፍረስ ታድጓል። ለጊዜው በ45 ደቂቃ ውስጥ መብረቃዊ ጥቃት በመፈጸም የሰሜንዝን ደምስናቸዋል በማለት ሳያፍሩ በኩራት ቢገልጹም የተረፈው የጀግናው መከላከያ ሰራዊታችን በአስደናቂ ብቃትና ጀግንነት በአጭር ጊዜ ውስጥ ጠላትን ድል አድርጎ ኢትዮጵያን ከተጋረጠበት አደጋ ሊታደግ ችሏል። ጥቅምት 24ን መቼም አንረሳውም በማለት የሰሜንዝ ጥቃት የተፈጸመበትን ዕለት በመላው ሀገሪቱ ታስቦ ይውላል። የፊታችን ጥቅምት 24 የሰሜንዝ ጥቃት መታሰቢያ ቀን ሆኖ ለሁለተኛ ጊዜ በተለያዩ ተግባራት በመላው ሀገሪቷ ታስቦ የሚውል ይሆናል። በሀገር መከላከያ ላይ ጥቁር አሻራን የጣለው ይህ ታሪክ ሲታወስ መቼም እንዳይደገም ለማስገንዘብ እንደሆነም ተጠቅሷል። ዋነኛው ዓላማው ጀግናው የመከላከያ ሰራዊታችን የከፈለውንና የከፈለ ላለው መስዋዕትነት ዕውቅናና ክብር በመስጠት ሁሌም ከጎኑ መሆናችንን ለማረጋገጥ ታስቦ ነው። በተጨማሪም ጥቅምት 24 2013 ዓመተ ምህረት በሀገር መከላከያ ሰራዊት ላይ የተፈጸመው ጥቃት ጥቁር የታሪካችን አካል መሆኑን በማስገንዘብ እንደዚህ አይነት ክህደትና ባንዳነት በሀገራችን እንዳይደገም ለማስገንዘብ ታስቦ የሚውል ይሆናል። እለቱ የሚታሰብበትን መርሃ ግብር የመንግስት ኮሙኒኬሽን አገልግሎት በሰጠው መግለጫ ይፋ አድርጓል። ጥቅምት 24 ከጠዋቱ 4 ሰዓት ላይ ሁሉም ሰው ቀኝ እጁን በግራ ደረቱ ላይ በማድረግ የእለቱን መሪ ቃል በድምጽ ያሰማል። በተመሳሳይ ሰዓት ማለት ነው፣ ከጠዋቱ 4 ሰዓት ላይ። በተጨማሪም ሌሎች ተግባራትም ይኖራሉ። በሁሉም ተቋማት የተቋማት መሪዎችና አመራሮች እለቱን መልእክት የሚያስተላልፉ ነው የሚሆነው። የመከላከያ ሰራዊት ለመደገፍ የደም ልገሳ መርሃ ግብር በየቦታው በየተቋማት ይኖራል። ሁሉም ሰው የቻለውን ድጋፍም ያደርጋል። በተለይም ከዚህ በፊት የተጀመረው በአጭር መልእክት ድጋፍ የማድረግ ተግባርም ይከናወናል። ለዚህ ዓላማ የተከፈተው የአጭር መልእክት ቁጥር 6800 ነው። ሁሉም ሰው የቻለውን በ6800 ለመከላከያችን ድጋፉን ያበረክታል ማለት ነው። ሌላው ህብረተሰቡ ለመከላከያ ያለውን ክብርና ድጋፍ በያለበት በሚችለው ሁሉ ሊያሳይ የሚችልበትም ሁኔታ ተመቻችቷል። በማሽከርከር ላይ ያሉ አሽከርካሪዎች መንገድ ላይ ያሉት ሌሎች ድጋፎቹ እንደተጠበቁ ሆኖ ሌሎች ድጋፎችንም ያደርጋሉ። እንደ ማንኛውም በጥሬ ገንዘብም በቻሉት የሚያደርጉት ድጋፍ እንዳለ ሆኖ ከአራት ሰዓት ጀምሮ ለአንድ ደቂቃ ያህል ክላክስ በማድረግ ከመከላከያችን ጎን መሆናቸውን ድጋፍና ክብራቸውን የሚገልጹ ይሆናል።